ትምህርት በአንድ ሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ እድገት ላይ የሚጫወተው ሚና ቀላል አይደለም። ይህ እንዲሆን ደግሞ የከፍተኛ ትምህርት ተቋማት የማህበረሰቡን ችግር ከመፍታት ባሻገር ብቁ የሰው ኃይል በማፍራት የሚኖራቸው ድርሻ ከፍ ያለ ነው። ተመልካቾቻችን በ650 ኪሎ ሜትር ርቀት በደምቢዶሎ ተገኝተናል። ደምቢዶሎ ውስጥ ከሚገኙ ተቋማት መካከል ከዚህ ከጀርባ የሚታዩት የደምቢዶሎ ዩኒቨርሲቲ አንዱና ተጠቃሹ ነው። ዩኒቨርሲቲው በ2010 ዓ.ም ምረት የመማር ማስተማር ስራውን ጀምሮ በርካታ ስራዎችን እየሰራ ይገኛል። ምን ስራዎችን እየሰራ ይገኛል እንዲሁም በቀጣይ ደግሞ ሊሰራቸው ያሰባቸው ነገሮች ምን ይመስላሉ የሚለውን በዚህ ፕሮግራማችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። በ2007 ዓ.ም የመሰረት ድንጋይ ተጥሎ በሚኒስትሮች ምክር ቤት ደንብ 351 ህዝባር 2008 ህጋዊ ቅና ያገኘው የደምቢዶሎ ዩኒቨርሲቲ በ2010 ዓ.ም ላይ የመማር ማስተማር ስራውን የጀመረ ሲሆን ግንባታው ጀምሮ የአካባቢው ነዋሪዎችን ቋሚና ጊዜያዊ የሥራ ዕድል በመፍጠር ወደ ሥራ ገብቷል። የዚህ አካባቢ የቀለ ወለጋ ዞን ከድሮ ጀምሮ በትምህርት ታወቅ ነበር እና ከሚሽነሮችም ጋር ተያይዘው እነሱ መጥቶ ቀደም ሲል ትምህርት ቤት አቋቁሞ ሲያስተምሩ ነበር እና የከፍተኛ ትምህርት ተቋም እዚህ መጥቶ ተቋቁሞ ህዝቡ እንዲያስተምር የትምህርትን ውጤት ስለሚያቅ የትምህርት ጥያቄ የከፍተኛ ትምህርት ተቋም ጥያቄ ነበረው ማለት ነው። እና የተለያየ ጊዜ ላይ የመንግስትን አካላት ኦቶሪቲዎችን እየጠየቀ የትምህርት የማግኘት መብት የትምህርት የከፍተኛ ትምህርት ተቋማት የማቋቋም ኢስታብሊሽ የማድረግ እና የመጠቀም መብት እንዲጠበቅላቸው በየጊዜው ሽማግሌዎች እና የገዳ አባቶች ይጠይቁ ነበር ማለት ነው። ይሄንን መሰረት አድርገው መንግስት ይሄ ደምቢዶሎ ዩኒቨርሲቲ ተብሎ እንዲቋቋም ተደረገ ማለት ነው። የአራተኛው ትውልድ ከሆኑ 11 ዩኒቨርሲቲዎች አንዱ የሆነው የደምቢዶሎ ዩኒቨርሲቲ በኦሮሚያ ክልል በቄለም ወለጋ ዞን የሚገኝ ሲሆን የመማር ማስተማር ሂደቱን ከጀመረ አንስቶ የቀበለ አቅሙን በማሳደግ ችግር ፈቺ ስራዎችን በመስራት የራሱን አስተዋጽኦ እያደረገ ይገኛል። ዩኒቨርሲቲያችን አራተኛ ትውልድ ቢሆንም የተሰጠውን ተልእኮ በአግባብ እየተወጣ ይገኛል። በተለይም ሶስቱ የዩኒቨርሲቲ ተልእኮ የሚባሉት የመማር ማስተማር፣ ማህበረሰብ አገልግሎት እና ምርምር ላይ ትኩረት ሰጥቶ እየሰራ ይገኛል ማለት ነው። በሀገራችን ካሉት ዩኒቨርሲቲዎች አጠቃላይ ዩኒቨርሲቲ ወይም ኮምፕሬሄንሲቭ ዩኒቨርሲቲ ከሚባሉት ውስጥ ነው የሚመደበው። መማር ማስተማር እና ሌሎችንም እነዛ የተሰጡትን ተልእኮች እየተወጣ ይገኛል። በአሁኑ ጊዜ ወደ 10,000 የሚጠጋ የተማሪዎች ብዛት ነው ያለው ማለት ነው። ትምህርት ሲጀምር ወደ 36 የሚሆኑ ዲፓርትመንቶች፣ ወደ 6 የሚሆኑ ኮሌጆች እና 3 ትምህርት ቤቶች ተቋቁሟል ማለት ነው። በአጠቃላይ አሁን ወደ 52 ዲፓርትመንቶች ተከፍቶ እያስተማሩ ነው ያሉ። በድህረ ምረቃም ቅድመ ምረቃም በተለያየ ሞዳሊቲ ትምህርት ዴሊቨሪ እያደረገ ነው አሁን ያለው። አንደኛ በደምቢዶሎ ዩኒቨርሲቲ ውስጥ በከተማው ሃይ ስኩሎች ውስጥ እና ወረድ ብሎ ደግሞ በየወረዳዎቹ ማዕከላትን በመክፈት ትምህርት ለማህበረሰቡ ተደራሽ እያደረገ ነው ያለው ማለት ነው። ደምቢዶሎ ዩኒቨርሲቲ ከተቋቋመበት ጊዜ ጀምሮ በተለይ በተማሪዎች አገልግሎት ስር የሚከናወኑ ብዙ ስራዎች አሉ። የተማሪዎች ምግብ አገልግሎት፣ የተማሪዎች ዶርሚተሪ፣ የስቱደንት ክሊኒክ እና ጠቅላላ አገልግሎት በዚህ አድሚኒቨርስ ቫይስ ፕሬዚዳንት በኩል የሚከናወኑ ናቸው። አሁን ተማሪዎች ከጊዜ ወደ ጊዜ ቅበላው እየጨመረ ስለመጣ ብዙ የማስፋፊያ ስራዎችን እየተሰራ ይገኛል። መጀመሪያ ላይ የትምህርት ተደራሽነት ነው። በቀላሉ ወደ ሌላ ቦታ ሄዶ መማር ያልቻሉ ማህበረሰብ ክፍል እንዲጠቀሙ ያደርጋል። በሁለተኛ ላይ
ዩኒቨርሲቲው ውስጥ የሚፈጠሩ የሥራ ዕድሎችን የማግኘት ዕድል ይኖራል። ሶስተኛ ላይ ዩኒቨርሲቲው ውስጥ ያሉት የውቀት ሽግግር የምንላቸውና አንዳንድ ለማብራሳቡ የሚያስፈልጉ አዌርነስ ክሬሽን ሊሆን ይችላል ፕሮፌሽናል ሊሆኑ ኮንሳልታንሲዎች እንዲሰጥ ያረጋል ማለት ነው። ሶ ከመማር ማስተማር ውጪ ማብራሳብ አገልግሎት ላይ ብዙ ትኩረት ሰጥቶ ዩኒቨርሲቲያችን እየሰራ ይገኛል። መነሻውን በ1339 ተማሪዎች ያደረገው የደምቢዶሎ ዩኒቨርሲቲ ከመማር ማስተማር ስራው ጎን ለጎን የምርምር የማህበረሰብ አገልግሎት እንዲሁም በግብርና በትምህርትና በጤና ዘርፎች ላይ አትኩሮት በማድረግ የተለያዩ ስራዎችን እየሰራ ነው። ዩኒቨርሲቲያችን ውስጥ የተከናጀ የግብርና ማዕከል አለን። ይሄ የተከናጀ የግብርና ማዕከል የእንስሳት ላይ የሚሰሩ ምርምሮች አሉ። በእንስሳት ላይ በወተት የሚሰጡ እንስሳት ላይ የሚሰሩ ምርምሮች አሉ። አሁን ዩኒቨርሲቲው ከአምና ጀምሮ አምና በዚህ መጋቢት አካባቢ እስከ 10 ሊትር ነው የምናገኘው። እስካሁን እስከ 160 ሊትር ነው እያገኘ ነው ያለ ነው ማለት ነው። ወተት እሱ ወተት ላይ የምሰራው አንደኛ የተሻለ ዝርያ ለማውጣት፣ የተሻለው ዝርያ ከወጣ ደግሞ ማህበረሰቡ ላይ ይሄን ዝርያ ለማድረስ፣ ሌላኛው ደግሞ የስልጠና ማዕከል ነው። እኛ ተማሪዎች እንትን የሚማሩትን በቴዎሪ ወይም በንድፈ ሐሳብ ክላስ ውስጥ የሚማሩትን በተግባር ሌላ ቦታ መሄድ ሳያስፈልጋቸው እዛ እንዲማሩ ነው። የአካባቢ ማህበረሰብ አገልግሎት ደግሞ አዲስ ቴክኖሎጂዎች እዛ አካባቢ ሲወጣ መጥቶ ስልጠና ወስዶ ራሱ አካባቢ ሄዶ እንዲያባዛ ሄዶ እንዲሰራ ነው። የአሳ እርባታ ላይ፣ የግብርና ላይ፣ በአጠቃላይ ሄርባል ሜዲሲን የሚባሉት ብዙ አካባቢ ላይ ያልተለመዱ ነገሮችን ሰርተናል ማለት ነው። እንደምሳሌ የምግብ ዋስትናን ለማረጋገጥ ከሌላ ቦታ ያመጣናቸው የተለያዩ ዝርያ ያላቸው እንሰትና የመሳሰሉትን አምጥተን አካባቢ ላይ እንዲላመድ በማድረግ መልሰን ወደ ገበሬው ወይም ደግሞ አካባቢ ማህበረሰብ ያን ልምድ እንዲያገኝ በማድረግ ጥሩ ተሞክሮ ሰርተናል ማለት እንችላለን። ሀባብ እዚህ አካባቢ ለምሳሌ ከዚህ በፊት እዚህ አካባቢ ያልተለመደም፣ አሁን ሀባብ ከአምና ጀምረን ብዙ እየሰራንበት ነው። የመስኖ ስንዴ ላይ በጣም እየሰራን ነው። ዘንድሮ ጀምረናል። እዛ ላይም ወደ 300 ለሚሆኑ አርሶ አደሮች ከዞኑ ግብርና ጋር በመሆን ስልጠና ተሰጥተዋል ማለት ነው። ሙዝ ላይም እየሰራ ነው። የተለያዩ ፍራፍሬዎች፣ አትክልትና ፍራፍሬዎች ላይ እየሰራን ነው። ትምህርት ላይ ስንሰራ በተለይም ትምህርት ከታች ጀምሮ መሰራት አለበት ብለን ስለምናምን ደምቢዶሎ ዩኒቨርሲቲ እንደምታውቀው ሞቶ ትውልድ ማብቃት ወይም ኢምፓወሪንግ ጀኔሬሽን የሚል ሞቶ አለው እና ከታች ጀምረን ከኬጂ ጀምረን ሞዴል በሆነ መንገድ ትውልድን መቅረጽ በሚል በዶክተር ነጋሶ ጊዳዳ የሰየምነው ሞዴል ትምህርት ቤት ጊፍትድ ወይም ታለንትድ የሆኑ ተማሪዎችን በማውጣት እነዛ ተማሪዎች ወደ ተሻለ ደረጃ እንዲሄዱ በማድረግ ልምድና ትምህርት ደረጃ ያላቸው መምህራን በመምረጥ እያስተማርን እንገኛለን ማለት ነው። በሕግ ትምህርት ቤት በኩል የነጻ ሕግ አገልግሎት ማዕከላት በዞን ከፍተኛ ፍርድ ቤት፣ በማረሚያ ቤት፣ በሰዮ ወረዳ፣ በሀዋ ገላን፣ ሀሮ ሰቡ፣ ሰዲ ጫንቃ፣ ነዳሌ ዋብራ የሚባሉ 7 የህግ ማዕከላት የነጻ ህግ አገልግሎት እየሰጠን ያለው ማለት ነው። ስለዚህ በትኩረት የሚሰራባቸው ጉዳዮች እነኚህ ዋና ዋና የሆኑ 3 ነገሮች ላይ እስካሁን እየሰራ ነው የሚገኘው ማለት ነው። ነጻ ህግ አገልግሎት ጋር የተያያዘ አሁን 7 ሴንተር ነው ያለን ማዕከላት ማለት ነው። መጪ አመት ወደ 15 እናደርሳለን ብለን አቅደናል ማለት ነው። ጤና ዘርፍ ዩኒቨርሲቲያችን የጤና ትምህርትም ያስተምራል። በሌላ በኩል አካባቢ ላይ የሚገኙ ማህበረሰብ በምን ደረጃ የጤና ችግር አለው የሚለው ምርምር በማካሄድ ሰርቪሱን ስኬል አፕ በማድረግ ከዚህ በፊት የነበረው የደምቢዶሎ ሆስፒታል ወደ ራሱ በመውሰድ ከመቶ ዓመት በላይ ሲያገለግል የቆየውን ሆስፒታል ወደ ራሱ በመውሰድ የጤና ተማሪዎችን እዛ በማስተማር ለአካባቢ ማህበረሰብ ደግሞ የተሻለ ሰርቪስ እንዲያገኝ በማገዝ የተለያዩ ስፔሻሊቲ ያላቸው ዶክተሮችን በማምጣትና የመድኃኒት አቅርቦትን በማምጣት የተሻለ ሰርቪስ እንዲያገኝ የበኩሉን እየተወጣ ይገኛል ማለት ነው።
ዩኒቨርሲቲው በተለያዩ ፕሮግራሞች ተማሪዎችን እያሰለጠነ ብቁ የሰው ኃይል ለማፍራት ጥረቶች እያደረገ ሲሆን በተለይ ደግሞ በተቋሙ የድሮን ቴክኖሎጂ ምርምሮችም ተግባራዊ እየተደረጉ ነው። ድሮን ላይ ነው መስራት የምንፈልገው ከዚህ በኋላ የድሮን ቴክኖሎጂ ላይ። ለምን ነው ስራ በጣም ስራ ያቀለናል። ለምሳሌ የአግሪካልቸራል ድሮን ብንሰራ ያ ኬሚካል ምረጫው ብንሰራ ወደዛ ወደ ስራ ስገባ ብዙ ነገር ያቀላል ማለት ነው። አሁን ለምሳሌ ያ ኬሚካል ሰውን ይጎዳል በድሮን ከሰራ ነው ወይም ደግሞ ያ ኬሚካል በድሮን ወደ እርሻችን ካረጨ ነው ደግሞ እኛ ጋር ማይገናኝ ከሆነ ምንም አይመጣል ማለት ነው። እንደዚህ አይነት ስራ መስራት ያስፈልጋል። እዚህ አሁን የደረስነው ቦታ በጣም አሪፍ ነው ብዬ አስባለሁ። አሁን ቀሎኛል ሁሉም ነገር ለማብረርም በጣም ያስቸግራል። ከመስራት ልቅ ማብረር በጣም ይከብዳል። አሁን ይሄንን ስቴብል አድርጌ ለማብረር 6 ወር ነው የፈጀብኝ። በቃ ከዛ በኋላ እየለመድኩ የውጭ ያወጣው እየለመድኩ አሁን በቃ ኦሬዲ ፐርፌክት ሆኛለሁ ማለት ይችላል። ያንን ማወቅ ነው። ያንን ካወቀው መስራት ከቻልከው በቃ ወደ ሚሽን መጣት ነው የምትሄደው። ድሮኑ ሲነሳ ይተናል፣ አውሮፕላኑም እንደዚህ ሲነሳ ይተናል። ይሄ ደግሞ ለኛ ትልቅ ክብር ነው። ከዚህ ወጣት መምህር የተማርኩት አንድ ነገር አለ። ምን ያህል እስካሁን አይምሯችንን እንዳልተጠቀምንበት ነው። አይምሯችንን ብንጠቀምበት ብዙ ነገር ልንሰራ እንችላለን። ይሄው በትናንሽ ነገሮች፣ ወዳደቁ እቃዎች ብዙ ነገር አሳይቶናል። ብዙ ሰዎች አሉ፣ ብዙ ምሁራንን የምናፈልቅበት ጊዜ ነው አሁን። ወደ ቴክኖሎጂ ብንገባ፣ ከአግሪካልቸር አሁን ወደ ቴክኖሎጂ ብንገባ ትልቅ ቦታ መድረስ እንችላለን። ኢትዮጵያ ገና ያልተጠቀመችው ብዙ ነገር አላት እና ይሄ ወጣት መምህር ለኛ ለሁላችንም ለወጣቶች አርአያ የሚሆን መምህር ነው። ካሁኑ እኔም በህግ ብማርም ወንድሞቼን በእንደዚህ ያነስኩ ለማስተማር ለመናገር በጣም በቃ ትልቅ ኃላፊነት እንዳለብኝ ነው የተሰማኝ። እና ይሄው ደምቢ ዶሎ አሪፍ አሪፍ ምሁራን መፍለቂያ ናት፣ እኛንም አስተምራናለች እና ገና ብዙ ይጠበቃል። ከዚህም ዩኒቨርሲቲ ሀገራችንም ወጣቶች ላይ ቴክኖሎጂ ዘርፍ ላይ ብሰራም ትልቅ ካደጉት ሀገራት ተርታ እንደምንሰለፍ አምናለሁ። የደምቢ ዶሎ ዩኒቨርሲቲ ከመሰረታው ጀምሮ ከሰራቸው ስራዎች በተጨማሪ በሂደት ላይ ያሉና ፍጻሜ ያገኙም የተለያዩ ፕሮጀክቶች አሉ። ለመማር ማስተማሩ የሚረዱ የህንፃና የመሰረተ ልማት ግንባታዎች፣ ዘመናዊ የመማሪያ ክፍሎችን መገንባት፣ የደምቢ ዶሎ ሆስፒታልን ማደራጀትና ወደ ዩኒቨርሲቲው ማስገባት፣ እንዲሁም የማህበረሰብ የሬዲዮ ጣቢያ መክፈት ተጠቃሽ ስራዎቹ ናቸው። አላማው ማህበረሰቡን ለማዳረስ ቢሆንም ሌላኛው ግን ምንድነው ዩኒቨርሲቲ ውስጥ ያለው ለምሳሌ ጆርናሊዝም ኤንድ ኮሙኒኬሽን ዲፓርትመንት አለን። የኛ ተማሪዎች እዚህ ውስጥ መለማመድም እንዲችሉ፣ ሁለተኛ ላይ ያለውን እውቀት ለምሳሌ ይሄ እንደተባለው ሚኒመም 100 ኪሎ ሜትር ራዲየስ ላይ ሊደርስ ይችላል። መረጃ ያላገኙትን ማህበረሰብ እንዲያገኙ በቀላሉ ማድረግ ይቻላል ማለት ነው። ሌላኛው ለምሳሌ በቀላሉ መረጃ የማይደርስበት አካባቢ ላይ እንዲደርስ ለማድረግ ብዙ ፕሮፌሽናል የሆኑትን እውቀት ያላቸውን ሰዎች እዚህ በመጋበዝ የጤና ላይ ሊሆን ይችላል፣ የትምህርት ላይ ሊሆን ይችላል፣ ወይም የግብርና ሊሆን ይችላል። ሙሉ በሙሉ አካባቢው ላይ ያለው ከቀለም ወለጋም አልፎ ሌሎች ማህበረሰብ ክፍሎችን እንዲዳረስ ለማድረግ የታቀደ ነው ማለት ነው። ደምቢ ዶሎ ዩኒቨርሲቲ ማናጅመንት የአካባቢውን ማህበረሰብ ግንዛቤ ውስጥ በማስገባት የሚሰሩትን ጥናትና ምርምሮች ማህበረሰቡ ጋር ለማዳረስ አንደኛ አላማው ይሄ ነው። በዚህ ፎከስ አድርጎ ነው እየሰራ ይሄንን ለማቋቋም ያሰበው። ሌላኛው ደግሞ የደምቢ ዶሎ ዩኒቨርሲቲ እንደሚታወቀው ከሀገሪቷ ከአዲስ አበባ ያለው ርቀት 600 በላይ ኪሎ ሜትር ስለሆነ እዚህ አካባቢ ምንም ሚዲያ አውታር የለም። ለማህበረሰቡ ግንዛቤ በተለያዩ ጉዳዮች ግንዛቤ ለመስጠት አስቦ ነው ይሄኛውን ስራ ለማቋቋም ወይ ደግሞ የደምቢ ዶሎ ዩኒቨርሲቲ ወለል ኤፍኤም
103.5ን ለማቋቋም የተነሳው ማለት ነው። ስለዚህ ዩኒቨርሲቲው የሚሰራቸውን የጥናት ምርምሮች በጤና ዘርፍ በግብርና በተለያዩ ጉዳዮች የሚሰሩትን ጥናት ምርምሮችን ማብራሪያ ጋር ለማዳረስ ይጠቀምበታል ማለት ነው። ደምቢዶሎና አካባቢው ካለው መቃቅም አንጻር ያካባቢው ማህበረሰብም ይሁን ዩኒቨርሲቲው መጥቀም ባለበት ደረጃ እየተጠቀመ አይደለም። በአካባቢው ያሉ የጸጥታና ሌሎች ችግሮችን በጋራ በመቅረፍ ደግሞ የበለጠ ውጤት ለማህበረሰቡም ይሁን ለሀገር መስጠት ይቻላል። እዚህ አካባቢ እንደ ዩኒቨርሲቲያችን ያየነው ጥሩ መሬት አለ፣ ውሃ አለ። መሬቱ እየተሰራበት አይደለም፣ ውሃም እየተሰራበት አይደለም። ስለዚህ እዛ አካባቢ ያሉ ገበሬዎች መሬታቸውን በደንብ እንዲጠቀሙ፣ ውሃም በደንብ እንዲጠቀሙ ከአምና ከኦሮሚያ ወይ ግብርና ሁለት ትላልቅ ፓምፖች ወደ 2 ሚሊዮን በላይ አንዱ 2 ሚሊዮን እስከ 3 ሚሊዮን ነው የሚያወጣ። እነሱን አምጥተን አንዱ ለገበሬዎቹ ሰጥተን ገበሬዎቹ አምና ክረምት ላይ ብዙ በቆሎ ነው ለማይበረሰቡ ያቀረቡት። ድንጅችን በብዛት አቀርበዋል። ጥቅል ጎመን ከዚህ ተርፎ ወደ አዲስ አበባ ተጭኗል ማለት ነው። አካባቢው ላይ ያለው አርሶ አደር አካባቢው ላይ ያለውን ነገር ተጠቅሞ እነሱ ሞዴል አድርገን ሌሎች ዞን ውስጥ ያሉ ገበሬዎች ደግሞ ከነሱ መጥቶ ልምድ ወስዶ ስልጠና ወስዶ ሄዶ ወደዛ እንዲያባዙ ነው። በእርግጥ ዩኒቨርሲቲዎች አካባቢ የሚፈጠሩ ግጭቶች በተለያዩ መንገዶች ሊከሰቱ ይችላሉ። የብሔር ሊሆን ይችላል፣ የሃይማኖት ሊሆን ይችላል። ግን አካባቢ ላይ ያለው የጸጥታ ችግር ኤክስተርናል ኢንፍሉዌንስ ዶኗል ብዬ አስባለሁ። በተለይ ደምቢዶሎ ዩኒቨርሲቲ ውስጥ የተከሰተ ችግር እስካሁን የለም ማለት እንችላለን። ግን አካባቢ ላይ በሚፈጠረው አለመረጋጋት ውስጥ ያለው በተለይ ተማሪ ሊሆን ይችላል፣ ስታፉም ሊሆን ይችላል፣ አለመረጋጋት ይታያል አልፎ አልፎ። ሆኖም ግን በደንብ እየተሰራበት በተለይም አካባቢ ላይ ያለው ማህበረሰብ የአገር ሽማግሌዎችን ተጠቅመን የዩኒቨርሲቲ ካውንስል ስላለው እያማከራቸው ዩኒቨርሲቲው ከጊዜ ወደ ጊዜ እያሻሻለ ይሄዳል ማለት ነው። እንደሚታወቀው ከዚህ በፊት ብዙ ነገሮች ሲወሩ ነበር ዩኒቨርሲቲው ላይ። አሁን ግን ብዙ ተማሪዎችም እየመረጡ ነው ያለው ማለት ነው። ለምሳሌ ዘንድሮ ወደ 3000 ተማሪ ነው ወደዚህ ግቢ ወደ ዩኒቨርሲቲያችን ለመምጣት እየተዘጋጀ ያለውና ይሄ ትልቅ እድል ነው ለኛ። ሶ በደንብ ከሰራን ከአካባቢ ማህበረሰብ ጋር ዩኒቨርሲቲውን ወደ ተሻለ ደረጃ መውሰድ እንችላለን ብዬ አስባለሁ። በጣም አስቸጋሪና እንቅፋት የሆነብን ለደምቢዶሎ ዩኒቨርሲቲ እንዳካው ማብራሰብ አንደኛ መብራት ችግር ነው። መብራት ብዙም ጊዜ አለ ለማለትም በጣም አስቸጋሪ ነው። ሞሮፍ እኛም እንጠቀመው ጄኔሬተር ነው። ስለዚህ ተማሪዎቻችን የምናስተክመው አትሊስት በነዳጅ ጄኔሬተር እንደ መብራት ነው የምንጠቀመው። ሁሉም ኦፊሶች ለተማሪዎች ዶርሚተሪ ፕላስ የውሃ ችግር ነው ያለብን። ውሃ ይህ ዩኒቨርሲቲ ከተቋቋመበት ጊዜ ጀምሮ ውሃ የለውም። ውሃን በቦቴ እና ከወንዝ በጀኔሬተር እያወጣን ንጹህ ውሃ ለተማሪዎቻችን የምናደርስ ሆናል። ብዙ ቻለንጆች በውሃና በመብራት እንደዚሁም በነዳጅ ብዙም አይመጣም እዚህ አካባቢ። ጄኔሬተር ራሱ ብንጠቀም በጣም አስቸጋሪ ማነቆ የሆነ ለዚህ ዩኒቨርሲቲ የነዳጅ ችግር ነው። እሱን ደግሞ ለመፍታት ዩኒቨርሲቲያችን አሁን ማደያ እየሰራ ነው። አራት ተሳቢ አንድ ላይ ሊያስተናግድ የሚችል አራት በርሜል ተሳቢ በማደያ እየሰራ እንገኛለን። 2015 ላይ የነዳጅ ችግር የሚቀረፍ ይመስለኛል። ይሄ ነው በጣም ማነቆ ለዩኒቨርሲቲ መብራት፣ ውሃ እና ኢንፍራስትራክቸርስ እነዚህ ናቸው። ኢንተርኔት ችግር አለብን። አሁን ኢንተርኔት ጨረታ ወጥቷል፣ ግልጽ ጨረታ። ሙሉ ማስፋፊያ የኢንተርኔት ማስፋፊያ እስከ ኤፍኤም ድረስ መድረስ እስከ ሆስፒታል፣ ሆስፒታልም በ2014 ወስደን ዩኒቨርሲቲ አንድ ወር አድርጎ አካሉን አድርጎ እየሰራበት ይገኛል። እስከዛ ድረስ 2015 ሙሉ የኢንተርኔት አገልግሎት ተደራሽ የሚሆን ይመስለኛል።
የደምቢዶሎ ዩኒቨርሲቲ ያለፉትን 5 አመታት ከመማር ማስተማር ሂደት የራሱን አብርክቶ ያደረገ ሲሆን በቀጣይም ለማህበረሰቡም ይሁን ለሀገር የሚሰጠውን አስተዋጽኦ ከፍ ለማድረግ ያጭር ጊዜና የረጅም ጊዜ እቅዶችን አዘጋጅቷል። አሁን ዩኒቨርሲቲያችን የጥበላቂው እያሳደገ ይገኛል። እሱን ለማድረግ አንድ የማራ ክፍሎች ለግርጽታ ጫረ ተወጥቷል፣ የዶርሚቶሪዎች ወጥቷል። እንደዚሁ በወረዳዎች ላይ ሳይት ካፍቴን በዊኬንድ ማራግብር ተማሪዎችን ይናው ያወዳደረን ያስተማረን ይገኛል። ስለዚህ አሁን በተሻለ መልኩ ትምህርቱን ለማብራሰው ለማዳረስ ዝግጅቱን እየጨረሰ እንገኛለን። ባለድርሻ አካላትን እያወያየን ነው የምንገኘው። በተለይም ዩኒቨርሲቲያችን የ10 አመት እቅድ አውጥቶ እየሰራ ይገኛል። በተለይም የትምህርት ተደራሽነት ላይ አካባቢ ላይ ያለው ማብራሰብ በደንብ በቀላሉ ውቀት የሚያገኝበት ሚንስ እንዳልኩት በሳምንት መጨረሻና በተለያየ ሞዳሊቲ ትምህርት እንዲያገኝ አቅዶ እየሰራ ነው የሚገኘው። ሁለተኛ ከአፍሪካም ጭምር ከአፍሪካ የታወቁ ዩኒቨርሲቲ ከሀገራችን ደግሞ እስከ ቶፕ 10 ድረስ እንዲሄድ ተደርጎ ዲዛይን የተደረጉ ስትራቴጂክ ፕላኖች አሉን። እነዛ ስትራቴጂክ ፕላኖች ላይ በደንብ ከሰራን ዩኒቨርሲቲው ወደ ተሻለ ደረጃ ከአፍሪካም አልፎ እንዲታወቅ ለማድረግ በተለይም በትምህርት ዘርፍ በቴክኖሎጂ እና በግብርና ሴንተር ኦፍ ኤክሰለንሲ ወይም ደግሞ የልቀት ማዕከሎችን ከፍተን እየሰራን እንገኛለን ማለት ነው። የተቋሙ አመራሮችና ሰራተኞች በአካባቢው የሚከሰቱ የሰላምና ጸጥታ ችግሮችን ከማህበረሰቡ ጋር በጋራ በመቅረፍ ቀጣይ ውጤታማ ስራዎችን ለመስራት ዝግጅታቸውን አጠናቀዋል። ከመስተታው ጀምሮ በሶስት ዘርፎች ከ3500 በላይ ተማሪዎችን በተለያዩ የትምህርት ዘርፎች ያስመረቀው የደምቢዶሎ ዩኒቨርሲቲ ሰኔ 4 ቀን 2014 ዓ.ም ለመጀመሪያ ጊዜ በህክምና በኢንጂነሪንግና በህግ ያስተማራቸውን 355 ተማሪዎች አስመርቋል።